ሞባይል ፊውል የመስጠት አክቲቭ እንዲሆኑ ስራዎቻቸውን በአግባቡ እንዲሰሩ ሴሎቻችን በሰውነታችን ውስጥ ያሉት ያንን ነገር የመስራት ስራዎችን ይሰራል። ከዛ ባለፈ በደም ውስጥ ያለውን የስኳር መጠን በማረጋጋት ረገድ የሚኖረው ሚና ከፍተኛ ነው። ግሊኮስት እንዲህ የነገር ለተመሰልት ይችላልች ያለችው ግን ትልቅ ስራ ትሰራለች። በተለይ ከደም ከስኳር ማመጣጠን ጋር ተያይዞ የራሷ የሆነ ተጽዕኖ አላት። ስለዚህ ቆሽታችንን በአግባቡ መጠበቅ ያስፈልጋል ማለት ነው። የአልኮል ጋር ተያይዞ እንግዲህ ሊመጡ የሚችሉ እንግዲህ ቆሽት ላይ የሚፈጠሩ ችግሮች እንግዲህ አልኮል ሱሰኛም ሆንክ የሐሞት ከረጢት ላይ የሐሞት ጠጠር የሚኖርብህ የሚሰሩት ስራ ምንድነው? ኢንዛይሞቹ እዛው በቆሽት ውስጥ አክቲቭ እንዲሆኑ ነው። አክቲቭ ያልሆኑት ወይም ደግሞ በቆሽት ውስጥ ሆነው ስራዎቻቸውን እንዲሰሩ ማድረግ ነው። መስራት ግን የሚገባቸው የት ነው? ከቆሽት ወጥተው ምግብ ላይ ሲያርፉ ነው ስራዎቻቸውን አክቲቭ የሚሆኑት። እዛው ቆሽት ውስጥ ሆነው ግን አክቲቭ አይደሉም፣ መስራት አይችሉም። ስለዚህ እነዚህ የአልኮል ለረጅም ጊዜ አልኮል ሱሰኛ የሆነ ሰውና የሐሞት ከረጢት የሐሞት ጠጠር ያለበት ሰው እነዚህ ኢንዛይሞች እዛው በቆሽት ውስጥ እንዳለ ስራን እንዲሰራ በማድረግ ቆሽትን የመብላት፣ ቆሽትን የማቃጠል፣ ቆሽትን የመሰባበር ስራ ይሰራሉ። ቆሽት ተጎዳች ማለት ደግሞ የስኳር መጠንን በማመጣጠን ረገድ ሲጨምርም ሆነ ሲቀንስ የማመጣጠን ስራዎቻቸውን አይሰሩም ማለት ነው። ያ ከሆነ ለስኳር ህመም ያጋልጥ የሚችልባቸው አይነት ነገሮች ስላሉ በጣም ጥንቃቄ ሊደረግ ይገባል ማለት ነው። ቆሽት ላይ ያይዞ ስራዎችን ተግባሮችን የሚያከናውን የሆርሞን አለ። ሁለተኛው ነገር ደግሞ ከዛው ከቆሽት የመነጨው ሆርሞን ከቆሽቱ ውጪ በሆነ ሌላ ህዋስ ላይ ስራዎችን ሲሰራ ኢንዶክሪን ይባላል። እዛው በሚሰራበት ጊዜ ደግሞ ሆርሞኑ መንጭቶ ከዛው መንጭቶ እዛው ላይ አገልግሎት ሲሰራ ኤክሶክሪን ሆርሞን ይባላል። ስለዚህ ከዚህ አንጻር የሚያመነጫቸው የተለያዩ አይነት ኢንዛይሞች አሉ። በተለይ ምግብ ከመሰባበር ጋር በተያያዘ ምግብን በመሰባበር በሰውነታችን ውስጥ ያሉ ሴሎች ሙቀት ወይም ኃይል እንዲያገኙ ወይም ፊውል የሚባለው ወይም ሙቀት የሚባል ነገር እንዲያገኙ ለህዋሳቶቻችን ትልቁን ስራ የሚሰራ ነው። ከዚህ በተጨማሪ ጨጓራ በተወሰነ መጠን ምግብን ከሰባበረ በኋላ ወደ ቀጭን አንጀት ነው የሚልከው። ወደ ቀጭን አንጀት በሚልክበት ጊዜ ደግሞ ቆሽት ምግብን ሊሰባብሩ የሚችሉ ኢንዛይሞችን ያወጣል። በዛ በጨጓራ የተወሰነ መጠን ከተሰባበሩ ምግቦች ላይ ማለት ነው። ስለዚህ ቆሽት የሚያመነጫቸው ፕሮቲንን ለመሰባበር የሚችል ትሪፕሲን የሚባል ኢንዛይም ያመነጫል። ካርቦሃይድሬትን ለመሰባበር ደግሞ አማይሌዝ የሚባል ኢንዛይም ያመነጫል። ለስብ ደግሞ ሊፔዝ የሚባል ያመነጫል። በነገራችን ላይ ሐሞት ከረጢትም ከጎኑ ነው ያለችው፣ ከበላይ አካባቢ ነው ያለችው ከቆሽትና። ሐሞትም የሚያመነጨው ባይል የሚባል አለ። ስለዚህ ይሄ ባይል የሚባለው ነገርም በተመሳሳይ የሚሄድበት መንገድ አለ። የቆሽትም ደግሞ እነዚህ ኢንዛይሞች የሚሄዱባቸው መንገዶች አሉ። ሁለቱ ጫፍ ላይ ይገናኛሉ። ከሐሞት የመጣውም ባይል የሚባለው እንዲሁም ደግሞ ከቆሽት የመነጩትን ቅድም ስናነሳቸው የነበረው ካርቦሃይድሬትን ለመሰባበር ኢንዛይም ፋትን ወይም ስብን ለመሰባበር ፕሮቲንን ለመሰባበር የሚያገለግሉ ኢንዛይሞች ይመጡና ሁለቱም የሚገናኙት አንድ ቦታ ላይ ከአንድ ቦታ ይወጣሉ። ስለዚህ እዛ ምግቡ ላይ ካረፉ በኋላ ባይልም ትልቁ ስራው የኢመልሲፋይ የማድረግ ወይም ደግሞ በሊፔዝ አማካኝነት ስብ ምግቦች እንዲሰባበሩ ምቹ ሁኔታን የመፍጠር ስራ ያደርጋል። ኢመልሲፋይ ያደርጋቸዋል ማለት ነው። ባይል በዚህ በሐሞት የሚመነጨው። ስለዚህ ይህንን ስራ የሚያደርገው እንግዲህ ቆሽት ነው። ቆሽት ይህንን ስራ በጤናማ መንገድ ይሰራል። ጤናማ ባልሆነ መንገድ በሚሆንበት ጊዜ የተለያዩ ችግሮች ሊያጋጥሙች ይችላሉ። ስለዚህ በአጠቃላይ ስለ ቆሽት ምንድን ነው፣ ቆሽት የቱ ጋር ይገኛል፣ የሚሰራቸው ውስ አገልግሎቶች ወይም የሚሰጡት አገልግሎቶች ምንድን ናቸው የሚሉትን እነዚህ ካነሳም በኋላ አሁን ያነሷቸው በተለይ ከኤክሶክሪን ግላንድ ወይም ደግሞ በዛው ምግብ ለመሰባበር በሚያመነጫው ነው። ኢንዶክሪን ብለን ወይ ደግሞ ወደ ውጭ ብለን የሚያመነጫቸው ደግሞ በተለይ ኢስሌት ኦፍ ላግራንስ የሚባል ወይ ትልቁ ስራው የስኳር መጠንን በደም ውስጥ የማመጣጠን ስራዎችን የሚሰራ ነው። ስለዚህ ከዛው
ጨጓራችን አካባቢ ላይ ሳይሆን ወደ ደም በቀጥታ ስለሆነ ኢንዶክራይን ነው የተባለበት ምክንያት ከዛ ህዋሱ ካለበት ወይም ደግሞ ይሄ አካሉ ካለበት ውጪ በሆነ ሌሎች ነገሮች ላይ ስራን በሚሰራበት ጊዜ ነው ኢንዶክራይን የሚባልን የሆርሞን ሲያሜ ተሰጣ ኤክሶክራይን ሲባል ግን እዛው አካባቢ ላይ በዛው ቦታ ላይ ምግብን በመሰባበር ረገድ የሚያገለግልበት አይነት ሂደቶች ሲኖሩ ነውና በዚህ መንገድ ትልቅ ስራ ይሰራል። በተለይ ምንም እንኳን አብዛኛውን ፐርሰንት የሚሆነው ምግብ በመሰባበር ሂደት ላይ ነው የሚያመነጩት ሆርሞኖች 95% የሚሆኑት 5% የሚሆኑት ግን በደም ወደ ደም ሄዶ በደም ውስጥ ያለውን የስኳር መጠንን በማመጣጠን ረገድ ትልቁን ስራ ይሰራል። የስኳር መጠን በሚበዛበት ጊዜ እንዲቀንስ ሊያደርጉ የሚችሉ ሆርሞኖችን ያመነጫል። የስኳር መጠን በሚያንስ ጊዜ እንዲጨምር ሊያደርግ የሚችሉ ሆርሞኖችን ያመነጫል። ስለዚህ በዚህ መንገድ ሲጨምር እንዲቀንስ ሲያንስ እንዲጨምር በማድረግ የማመጣጠን ሁኔታዎችን ይሰራል። እነዚህ እዚህ ቦታ ላይ ችግር በሚፈጠርበት ጊዜ የስኳር መምተኛ የሚሆኑ ችግሮች የሚመጡትም ይሄ ኢስሌቶፍላጋራንስ የሚባለው ወይም ደግሞ በዚህ በቆሽታችን የሚመረተው ሆርሞን ላይ በሚፈጠሩ ችግሮች ሳቢያ ነው የሚከሰተው። ስለዚህ ይሄ አጠቃላይ የቆሽት ስራ ነው። ምንም እንኳን ትንሽ ነገር በስራ ብትታይም በጣም በርካታ የሆኑ ስራዎችን የምትሰራናት ቆሽት ማለት ነው። ከዚህ ላይ ምናልባት ታም የምታነሳቸው ነገሮች ካሉ የተወሰኑ አብዛኛው ነጥመርሻን ስታዲ የተወሰኑ ሐሳቦችን እንደምጀምረው ቀደም ብሎ መሻም እንደነገራችሁ የፓንክሪያስ ወይም ደግሞ ቆሽት የሚገኘው ሆዳችን አካባቢ ወይም ደግሞ በግራ በኩል የላይኛው የሆዳችን ክፍል ላይ ነው የሚገኘው። እንግዲህ የተለያዩ ሰውነት ሆድቃዎች ሊከቡት ይችላሉ። ለምሳሌ ቀጭን አንጀት፣ ጉበት፣ ጣፊያ ሊከቡት ይችላሉ። እንግዲህ በባህሪው ይሄ ቆሽት ወይም ደግሞ ፓንክሪያስ የምንለው ስፖንጅ ወይም ደግሞ ለስላሳ ነው። እንግዲህ እርዝመቱን ደግሞ ስናይ ከስድስት እስከ አስር ኢንች የሚሆን ይረዝማል። እንግዲህ ወደ ቅርጹ አካባቢ ስንመጣ ጠፍጠፍ ያለ ነገር ሆኖ ልክ እንደ አሳ አይነት ቅርጽ ያለው ሆኖ አግድመት ወደ ሆዳችን አካባቢ የሚገኝ እንደሆነ በደንብ መታወቅ አለበት። እንግዲህ ይሄን ካልን ራሱ ፓንክሪያስ ወይም ደግሞ ቆሽት ሶስት የተለያዩ ክፍሎች አሉት። እንግዲህ የመጀመሪያው ሄድ ወይም ደግሞ ጭንቅላት የምንለው ነገር ይኖራል። ከዛ ቀጥሎ የምናገኘው አንገት፣ ከዛ ዋናው የሰውነት ክፍል ወይም ደግሞ ቦዲ የምንለዋለን። መጨረሻ ላይ ቴል ወይም ደግሞ ጅራት የምትባሏ ክፍል ትገኛለች ማለት ነው። እነዚህ ክፍሎች እንግዲህ በደም ስር እንግዲህ ቆሽቱ በደም ስር የተከበቡ እንደሆነ በደንብ ይታወቃል። የተለያዩ ደም ስሮች ይህን ይከቡታል። ለምሳሌ እንደ ሱፐሪየር ሜሰንትሪክ አርተሪ የሚባል፣ ሱፐሪየር ሜሰንትሪክ ቬን የሚባሉ ትልቁ ቬን የሚባለው ይሄንን እንደሚከበው በደንብ መታወቅ መቻል አለበት ማለት ነው። ወደ 95% የሚሆነው እንግዲህ የቀደም መርሻ ሲነግራችሁ እንደነበረው ኤክሶክሪን ወይም ደግሞ እዛው አካባቢ የሚመነጨው ይሄ ፓንክሪያቲክ ኢንዛይም የሚባለው ለምግብ ስርዓተ ልመት ወይም ደግሞ ለምግብ መዋሃድ ወይም ደግሞ ስርዓተ እንሽርሽሪትን ለማፋጠን ትልቁ ሚና የሚጫወተው ይሄ እንደሆነ መታወቅ አለበት። ቀሪው ግን ኢንዶክሪን የሚባለው ወይም ደግሞ ከዛ ውጭ ያለው ደግሞ ይሄ ከስኳር በደም ውስጥ ያለውን ስኳር ለማመጣጠን ትልቁ ሚና እንደሚጫወት በደም መታወቅ አለበት የሚለውን ሐሳብ ለማንሳት ወዳለው። ከዛ ባለፈ ግን እንግዲህ ቀደም ከተነሳው አንጻር ዋናው እንግዲህ በካርቦሃይድሬት አማይሌዝ የሚባል ነው። አማይሌዝ የሚባል ኢንዛይም አለ። ይሄም እንግዲህ ካርቦሃይድሬት ለማሰባበር የሚያገለግል ነው። ቀደም መርሸት ሲነግራችሁ እንደነበረው በሊፔዝ ውስጥ ደግሞ ፋቱን ወይም ደግሞ ስብን ለመሰባበር የሚያገለግለው ይሄ ነው። ወደ ፕሮቲን ስንመጣ ግን ትራይፕሲንና ኬሞትራይፕሲን የሚባለው ነው። እንግዲህ ምግብን ለመሰባበር የሚረዳውን የሚለውን ሀሳብ ለመጨመር ነው። እንግዲህ በእኔ ጋር ያለው ሀሳብ ነው። መልካም እንግዲህ አጠቃላይ ስለ ቆሽት የተወሰኑ ሀሳቦችን ከሰጠን በኋላ ምንድን ነው የቆሽት ድንገተኛ የሆነ የቆሽት ህመም የሚሉትን ቆሽት ህመም ወይም መቃጠል ኢንፍሌምድ መሆን። መልካም እንግዲህ ስያሜውም እንደሚያመለክተው ቆሽት መቆጥቆጥ ነው። እንግዲህ እዛ ቦታ ላይ ቆሽታችን አካባቢ ላይ መቆጥቆጥ ነው የሚከሰተው። እንግዲህ በባህሪ ቆሽት እንግዲህ ረዘም ያለ ጠፍጣፋ እንደሆነ ቀደም ብለንም ለመግለጽ ሞክረናል። ይሄ ምክንያት እንግዲህ በተለያዩ አይነት ምክንያቶች ሊፈጠር እንደሚችል በደንብ መታወቅ አለበት። እንግዲህ ስያሜው ይሄን ይመስላል። እንግዲህ አንዳንዴም ይሄ ጠንከር ያለ ወይም ደግሞ የከፋ ሁኔታ በአጭር ጊዜ ውስጥ እንግዲህ ስያሜውም እንደሚያመለክተው አኪው ስለሆነ አጣዳፊ ስለሆነ በአጭር ጊዜ ውስጥ እዛ አካባቢ ላይ እንዲቆጣ ምክንያት ሊሆን ይችላል ማለት ነው። ጥሩ። እኔም የተወሰነ ሀሳብ ላንሳ። በተለይ ከዚህ ከቆሽት መቆጥቆጥ ጋር ተያይዞ ድንገተኛ አጠቃላይ የቆሽት መቆጥቆጥ ማለት ምን ማለት ነው ተብሎ ሲባል የቆሽት መቆጥቆጥ ወይም መለብለብ ህመም ወይም የኢንፍሌምድ መሆን ሊከሰት የሚችለው ከቆሽት የሚወጡ ኢንዛይሞች፣ ቅድም ስናነሳቸው የነበሩ ኢንዛይሞች አሉ፣ ምግብን ለመሰባበር የሚያገለግሉ ኢንዛይሞች አሉ፣ እንዲሁም ደግሞ ወደ ደም ውስጥ ሄዶ የስኳር መጠንን በማመጣጠን ረገድ ትልቁን ስራ የሚሰራ
የሚመነጭ ሆርሞን አለ። ስለዚህ እነዚህ ኢንዛይሞች ወደ ውጭ መውጣታቸውን ትተው እዛው በሚከማቹበት ጊዜ ቀጥታ ኢንዛይም ስለሆነ በጣም ከባድ ነው እና ኢንዛይሙ ራሱን ቆሽቷን የመብላት ወይንም ደግሞ ዳይጀስት የመሰባበር ቆሽቷን ራሷን ማለት ነው የመሰባበር አይነቱን የታ በሚከሰትበት ጊዜ የቆሽት መቆጥቆጥ ወይንም ደግሞ መለብለብ ተከሰተ ይባላል። በዋናነት እንደዚህ እንዲከሰት ያደርገ የሚችለው ምንድነው የሚመነጩት ኢንዛይሞቹ ምግብ ለመሰባበር የሚሆን ወይም ደግሞ ለቅድም እንዳነሳ ነው ወደ ደም ውስጥ የሚሄደው በዚች ቆሽት ውስጥ በብዛት በሚከማችበት ጊዜ ራሷን ቆሽቷ ላይ ጉዳት የማምጣት ሂደቶች አሉ። ቆሽቷ ላይ በሚያርፍበት ጊዜ የማቃጠል ወይም የመለብለብ አይነት ሁኔታዎች ይኖራሉ እና ይሄ መለብለብ የቆሽት መለብለብ ወይም ደግሞ መቆጥቆጥ የሚባል ነው። እንግዲህ ይሄ ከሆነ በሁለት ይከፈላሉ። አንደኛው ፈጣን የሆነ ወይም ደግሞ አኪዩት ወይም ድንገተኛ የሚባለው፣ ሁለተኛው ደግሞ ክሮኒክ የሚባለው የረጅም ጊዜ በረጅም ጊዜ ሂደት ውስጥ ሂደት ቀስ በቀስ የሚከሰት ነው። አኪዩት የምትባለው ወይም ድንገተኛ የሆነ የቆሽት መቆጥቆጥ የምትባለው ደግሞ በድንገት የሚከሰት ነው። ስለዚህ የዛሬው ትኩረታችን ችኛዋ አኪዩት ተብሎ የተባለው ወይም ድንገተኛ የቆሽት መቆጥቆጥ ወይም ደግሞ መለብለብ የምትለው ነች። ወደዛ እናልፋለን ማለት ነው። ታማኝ መልካም። እንግዲህ አሁንም መቻ ቀደም ብለሽ አስቀምጥላችሁ እንደነበረው የዛሬው ርዕሰ ሀሳብ ባቸው ነው ትኩረት የምናደርግበት አኪዩት ወይም ደግሞ ድንገተኛ አጣዳፊ የሚባለው ላይ ይሆናል ማለት ነው። እንግዲህ ወደ መንስኤው ብንገባ የተሻለ ይመስለኛል። ወደ መንስኤው ስናልፍ እንግዲህ በዋናነት የሚጠቀሰው ይሄ ጎልስቶን የሚባለው ነገር እንደሆነ በደንብ መታወቅ አለበት። ዋነኛ መንስኤም ተደርጎ የሚወሰደው እሱ ስለሆነ ማለት ነው። እንግዲህ ይሄ ጎልስቶን የሚባለው በመጀመሪያ የሚመረተው ይሄ ጎል ብላደር የምንለው የሰውነታችን ክፍል ውስጥ አለ። ያ ምን ያደርገዋል? የሐሞትን ከረጢት ይዘጋዋል። ከዘጋው በኋላ ይሄ በፓንክሪያስ የሚመነጩ ኢንዛይሞቹን እንዳያልፈው ወይም ደግሞ እንዳይንቀሳቀሱ ያደርጋቸውና ወደ ቀጭን አንጀት ነው እንግዲህ እነዚህ ነገሮች የሚጓዙት። ወደዛ እንዳይጓዙ ይከለክለውና መልሶ ወደ ቆሽት እንዲመለስ ያደርገዋል። በዚህ አማካኝነት ቆሽታችን እንዲቆጣ፣ እንዲለበለብ፣ እንዲያቃጥለን ትልቁን ሚና የሚጫወተው ይሄ እንደሆነ በደንብ መታወቅ አለበት። አንዳንዴ ይሄ ህመም አጣዳፊ ይመስላልና አንዳንዴም ለተወሰኑ ቀናቶች ሊቆይ እንደሚችል በደንብ መታወቅ መቻል አለበት። እንዲህ አይነት ህመሞች ደግሞ ሲኖሩ ችላ ለማለት ወይ ደግሞ ዛሬ ይሻለኛል ነገ ይሻለኛል እያሉ ቤት ውስጥ መቀመጥ ሳይሆን በአፋጣኝ ወደ ሕክምና ተቋም ሄዶ ተገቢውን ምርመራ ማድረግ ስለሚያስፈልግ ሁሌም ማንኛውም አይነት ህመም ሲኖር በአፋጣኝ ወደ ሕክምና ተቋም ሄደን የመመርመር ልምዱን ልናዳብር ይገባል ማለት ነው። ጥሩ። እንግዲህ ስለ ድንገተኛ የቆሽት ህመም ስናነሳ እንግዲህ በቆሽት ላይ የመለብለብ አይነት ስሜት ይኖረዋል። በጣም ህመም ወይም ደግሞ ፔንፉል ነው። ከፍተኛ የሆነ ህመምን የሚያስከትል ነው። የሚከሰተው ደግሞ በጣም በፈጣን ሁኔታ ነው። መጀመሪያም ስናነሳ ወይም ደግሞ ስያሜውም ራሱ ድንገተኛ የሆነ ከመሆኑ የተነሳ ፈጣን ነው። የሚከሰተውም ደግሞ በድንገት ነው። በፈጣን ሁኔታ የሚመጣ ነው። አንዳንድ ጊዜ ቶሎ ህክምና ካልተደረገ ህይወትንም ሊያሳጣ የሚችልበት ሂደቶች አሉት። አንዳንድ ጊዜ በጣም መካከለኛ አይነት ሁኔታዎች በሚሆኑበት ጊዜ ግን በራሱ ሊድን ራሱን በራሱ ሊያክም ወይም ደግሞ በመድኃኒትም መዳን የሚቻልባቸው አይነት ሁኔታዎች ይኖሩታል። ይሄ ሚልድ የሚባል ወይም አኪዩት ሳይሆን መካከለኛ የሆነ ከባድ ላይሆን በሚችልበት አይነት ሁኔታ በሚሆንበት ጊዜ በመድኃኒት ወይም በተለያየ አይነት መንገድ ራሱን ሊያክም የሚችልበት አይነት ሁኔታዎች አሉ። ነገር ግን በጣም አደገኛ በሚሆንበት ጊዜ ወይም ደግሞ ሲቪየር ሲሆን ቅድም እንዳልነው ድንገተኛ በሆነ በሚከሰትበት ጊዜ ግን ቅድም ስንናገር እንደነበረው ህይወትን ሊያሳጣ በሚችልባቸው አይነት ሁኔታዎችን ሊያስከትል የሚችልበት ሂደት አለ። እንግዲህ የህይወትን የማሳጣቱ ሂደት በትንሹ ከ5% እስከ 30% ያህል ድረስ ሊሆን ይችላል። ምን ማለት ነው? ድንገተኛ የሆነ የቆሽት መለብለብ ካለባቸው ሰዎች ከ5 እስከ 30% የሚሆኑት ህይወታቸውን ሊያጡ ይችላሉ ማለት ነው። ከዚህ የተነሳ ከባድ ፈጣን ከመሆኑ የተነሳና ቶሎ የሚያድግ ቶሎ የሚከሰት ከመሆኑ የተነሳ ከ5 እስከ 30% የሚሆኑትን ሰዎች በዚህ ችግር ውስጥ ያሉት ወይም ደግሞ ድንገተኛ ወይም አፋጣኝ የቆሽት መለብለብ ህመም ያለባቸው ሰዎች ህይወታቸውን ሊያጡ የሚችሉባቸው አይነት ነገሮች እንዳሉ መረጃዎች ያሳያሉ። አንዳንድ ጊዜ ከባድነት ወይም የህመሙ ምን ያህል ከባድ ነው ተብሎ ከመባል የተነሳ
ወደ ሌሎች የሰውነት ክፍሎቻችንም ሊተላለፍ የሚችልባቸው አይነት አጋጣሚዎች አሉ። በዛች በቆሽቷ ላይ ብቻ የሚቀር ላይሆን ይችላል። አንዳንድ ጊዜ ሌላውንም የሰውነት ክፍልም ለችግሩ ወይም በህመሙ ሰለባ ሊሆኑ ይችላሉ። ከምን የተነሳ ማለት ነው? የዚህ ድንገተኛ የሆነ የቆሽት መቆጣት ከባድ ሲሆን፣ የሲቪየር ደረጃ ላይ ሲሆን ችግሩ ከቆሽትም አልፎ ሌሎች የሰውነት ክፍሎቻችንም ላይ ተጽዕኖ ሊያደርስ የሚችልባቸው አይነት ሁኔታዎች አሉ። ስለዚህ የቆሽት ድንገተኛ የሆነ ቆሽት ህመም ብለን ስናነሳ ሌሎችም በርካታ ጉዳዮች አሉ። በኋላ ላይ ተመልሰን ወደ እናንተ የምናደርስ ነው የሚሆነው። የተወደዳችሁ የተከበራችሁ አድማጮቻችን እየተከታተላችሁ ያላችሁት በተወዳጁ ብስራት FM 100